ሁላችሁ እንደምታውቁት ከጁላይቱ ጀምሮ በደማቅ ሁኔታ አርባኛው የኢትዮጵያን ስፖርት ፌስቲቫል ውድር ይካሄዳል በዚህ ላይ የሚሳተፉ ቡድኖች አሉ በአንደኛ ዲቪዚዮን በሁለተኛ ዲቪዚዮን ምን ይመስላሉ የሚለውን ለማወቅ በመጀመሪያ የተሳታፊ ቡድኖች ዝርዝር በጋሾው ተነግረንና ወደ ተሳታፊ ቡድኖች ቅድመ ዳሳ የተሳታፊ ቡድኖች ዝርዝር በሁለት ምድብ ነው አንደኛ ዲቪዚዮን ና ሁለተኛ ዲቪዚዮን ነው የሚባለው አንደኛ ዲቪዚዮኑን እኔ ተንተን ላደርገውና ሁለተኛ ዲቪዚዮኑን ያው በቅዱስ ሚካኤል ያው ምድብ አንድን ነው አንድ ያ ያሉት አዎ ቅዱስ ሚካኤል ቨርጂኒያ ኢትዮዳላስ ሲያተል ባሮ ሲያትል ዳሽን ሜርላንድ ኦሃዮ አትላንታ ሁስተን ሳን ጆሴ ኤሌ ዳሎል ኒውዮርክ ፖርትላንድ ቦስተን ኤሌ ስታርስ እና ሳን እኔ ጋ ያሉት አንድ ያ ዲቪዚዮን እነዚህ ናቸው ሁለት ዲቪዚዮን ደግሞ ስ ወንድ ማለት ዲቪዝን አንድና ዲቪዥን ሁለት ሲባል በሆነ አመት ተወዳድረ በዚህ አመት ተወዳድረ ሻምፒዮን ስቶን ወደ ላይ ታድጋለ ከዛ ደግሞ ተወዳድሮ የሚወድቀው ወደታቸው ይወርዳል ልክ እንደ ፕሪሚየር ሊግ ስታይል ነው ያለውና ይሄ ሮቢን ራውንድ እንደምንለው አይነት አለ አይደለ ግን ይሄ በአንድ ሳምንት የሚያልቅ ስለሆነ በርካታ ጨዋታዎች በቀን በርካታ ጨዋታዎች የሚደረጉበት ነውና ምናልባት ምድብ ሁለት ላይ ሆናችሁ በምድብ አንድ ተጠርታችሁ ከሆነ ጀስት ተሳታፊዎችን ለመጥቀስ ያል ያለፈው አመት ዳታን ይዘን ስለሆነ ከዚህ አግባብ እንድትረዱ ልናሳስብ እንወዳለን ተመልካቾቻችንም እኔ ጋ ያሉት ዲሲ ስታርስ ነው ዲሲ ስታርስ እንደምታውቁት በጣም ጠንካራ ተሳታፊ ቡድኖች ናቸው ጠንካራ ቡድን እንደሆነ ይታውቃል ፊላዴልፊያ ፊኒክስ ላስ ላስቬጋስ ዲሲ ዩኒቲ ካልጋሪ ሚኒሶታ ካንሳስ አበበ ቢቂላ አዲስ ዳላስ ደንቨር ቶሮንቶ ሺካጎ ና ሳን ሆሴ የሚባሉ ቡድኖች ይሳተፋሉ የቶሮንቶ ና እንዲሁም ደግሞ የካልጋሪ ቡድኖች የካናዳ ቡድኖች እንደሆኑ ይታወቃሉ እነኚ ናቸው እንግዲህ ተሳታፊዎች የሚሆኑት በአጠቃላይ 31 ቲሞች ናቸው ውድድሩን የሚያደርጉት የሴቶች እግር ኳስ ታስቦ ነበረ ዲሲዎች ጀምረውት እንደነበረ ነገር ግን አሁንም ሀሳብ እንዳለ ለማወቅ ተችሏል ኤስፍኔ የ40 አመት ጉዞ ውስጥ ና እነኚህ ቡድኖች ከ984 አንስቶ ምስረታቸውን አድርጓል ምናልባት አሌክስ ትንሽ ለተመልካቾቻችንም ለመግለጽ ያህል አማተር ውድድር ነው ልክ በእኛ ሀገር እንደ ጤና ቡድን ልትለው የምችለው ዋናው አላማ ተቋሙ ሲቋቋም ጀምሮ የኢትዮጵያ ቀደምት የነበሩ የብሔራዊ ቡድንና የክለብ ተጫዋቾች በአሜሪካን ሀገር የሚያሰባስባቸውን ሀሳብ ሲፈልጉ ነው ይህንን ተቋም ለመመስረት የተነሱት ና 1983 ላይ ሀሳቡ ተጠንስሶ 1984 ላይ ነው በዳላስ ውድድሩ የተጀምረው በዛን ጊዜ ሂውስተን ቴክሳስ ላይ ውድድሩ ተደርጎ ነበረ ኢትዮ ዳላስ የተባለው ቡድን ሻምፒዮን ሆኖ የመጀመሪያው ሻምፒዮን ሆኗል ከዛ ጊዜ ጀምሮ ነው እንግዲህ ለ 0 ዓመታት ተጉዞ ዘንድሮ በዋይሊ ዳላስ 4 አመቱ ነው የሚያደርገው እኛም ከተሳታፊ ቡድኖች ውስጥ በቅርበት ያገኘ ናቸውን መረጃ እና ተሳታፊዎችንም ምን መረጃ አለ የሚለውን እንዲሁ ጠይቀን ያገኘ ናቸውን ለአድማጮቻችን ለማቅረብ ነው ያው እንደምታውቀው ለተመልካቾቻችን ነው ያው እና ቴሌቪዥን አንዳን ምንድነው ዋና ዓላማችን የአርት ስፖርት ዋና ዓላማ ዛሬ ይህንን ስንሰራ ኢትዮጵያን ናቸው በሰው ሀገር ቢኖሩም ኢትዮጵያዊነትን ከፍ የሚያደርጉ ኢትዮጵያ የምትደምቅበት ውድድር ነው የሚደረገው ና በዛ ውድድር ላይ ደግሞ ተሳታፊ ቡድኖችን መንገር በኢትዮጵያ እግር ኳስ ታሪክ ውስጥም መልካሙን ስራ ሰርቶ ያለፉ ስላሉ ታሪኮቻችን ናቸው የእነሱን ታሪክ እዚህ ሚዲያ ላይ አምጥተን ማውራት ታሪኮቻችን ናቸው ከሰባት ቀን ውድድር ባለፈ ኢትዮጵያ በእግር ኳስ መዝገቧ ላይ ከፊትም ቀዳሚነትም የምታስቀምጣቸው በርካታ የቀደሙ ተጫዋቾች ተስፋ ያላቸው አሌክስ ባለፈው ታስተውሳለ ሜሪላንድ ላይ ኢትዮጵያ መጥተው ለመጫወት ፍላጎት ያላቸው ልጆች እንዳሉ አሉና እነሱን ለማሳየት ነውና ለዛ ብለን ነው ዛሬ ይህን ፕሮግራም በስፋት በደንብ አንስተዋል ያው እንደ መነሻነት ለዛሬ ዳሰሳው ላይ የምናቀርበው የኢትዮ ዳላስ ቡድን ይሆናል ያው ኢትዮ ዳላስ እንደሚታወቀው የዘንድሮ አርባኛ ዓመት ውድድር አመታዊ በዓል በጣም በከፍተኛ ደረጃ ና በድምቀት የሚከበር ታላቅ ኢቨንት ነው ውድድሩም ያው በቴክሳስ ነው የሚካሄደው በዚህ ከተማ ላይ ደግሞ ሁለት ቡድኖች አሉ ኢትዮ ዳላስ አዲስ ዳላስ የሚባሉ ቡድኖች አሉ ኢትዮ ዳላስ የሚባለውን ቡድን በአሰልጣኝነት የሚመራው ሁላችሁ እንደምታውቁት የኢትዮጵያ ቡናና የብሔራዊ ቡድናችን የኋላ ደጀን የሆነው አንዳረጋችሁ ሰለሞን ሸበላው ነው እሱ እንግዲህ ቡድኑ በዘንድሮ ውድድር ላይ ከኢትዮ ዳላስ ብዙ ነገር ነው የሚጠበቀው አዘጋጅ ሀገር ከመሆናቸው አንጻር ይህን ውድድር በተዘጋጀበት ቦታ ላይ ለማስቀረት ከፍተኛ ርብርብ እየተደረገ እንደሆነ በስፋት ሰምትናል እዛ የሚገኙ በርካታ ኮሚኒቲዎችም ቡድኑን ለማገዝ የተለያዩ ድጋፎች እየተደረጉ እንደሆነ ባለፈው ማቶ እያዩ ነው በኋላ የምታነሰው ይሆናል በከፍተኛ ድምቀት ለሚደጋጅ ውድድር ኢትዮ ዳላስ ለማግኘት ከፍተኛ ሩጫ እያደረገ እንደሆነ ባለፈው ከአንዳርጋቸው ጋር በነበረው ቆይታ ገልጾልናል ያው ይህንን ውድድር ለማሸነፍም ቅድመ ዝግጅቱን የጀመረው ከዲሴምበር ጀምሮ ነውና ሰፊ የዝግጅት ጊዜ እንደነበረው ገልጾልናል አንደርጋቹውና በዚህ ውድድር ላይ እስካሁን ድረስ ወደ አምስት ተጫዋቾች ነበሩ ከነዛ ውስጥ ተቀናንሶ ባሁን ሰዓት ሰላሳ ተጫዋቾች ለቤስት ተሰላፊነት ለመወዳደር ፉክሪ እያደረጉ እንደሆነ ተገልጿል ከዛ በፊት ግን ለክኛ ሲቲ ካፕ እንደምንለው ይሄ አሁን መደበኛ ፌዴሬሽን የሚያዘጋጀው ውድድር ወይንም ደግሞ አሁን ደግሞ ነው ሊግ ካምፓኒ እንደምንለው ፕሪሚየር ሊግ ውድድር ከመጀመሩ በፊት የደቡብ ሲቲ ካፕ አለ ልክ የአዲስ አበባ ሲቲ ካፕ እንደሚባለው ልክ የቴክሳስ ውድድር የአቋም መፈተሻ ውድድሮችም ተደርገው ነበር ና በዛ ውድድሩ ላይ አራት ቡድኖች ተሳትፈው የኢትዮ ዳላስ ቡድን በአንደኛ ዲቪዥን የሚጫወተው ቡድን አንደኛ በመውጣት ከአራቱ ቡድኖች በማሸነፍ ቅድመ ዝግጅቱ ምን እንደሚመስልና የቡድኑ አቋም የፈተሹበት ሁኔታ እንዳለ አሰልጣኝ አደርጋቸው ገልጾልናል በዚህም ውድድር ላይ ማሸነፍ ብቻ ሳይሆን ኮከብ ተጫዋች ኮከብ ግባግቢና ኮከብ አሰልጣኝም ያስመረጠው የኢትዮ ዳላስ ወይም የአንዳርጋቸው የሸበላው ቡድን ነውና እና ውድድር ላይ እጃ አንሰጥም ለማለት ከፍተኛ ፉክክር ላይ መሆናቸውን ገልጿል ከዚህም ባሻገር እንግዲህ አንዳንድ ጊዜ ቡድኖች ከሀገር ውስጥ ብቃት ያላቸው ተጫዋቾችን ይጋብዛሉ እና ቃለኛም በምንጓዝበት ጊዜ የተለያዩ ተጫዋቾች ይጋብዙ ለአትላንታም ለሜሪላንድ በርካታ ተጫዋቾች ከዚህ ብቃት ያላቸው የብሄራዊ ቡድንና የትልልክ ክልብ ተጫዋቾችም ይጋበዛሉ በዚህ ውድድር ላይ እንግዲህ ኢትዮ ዳላስ የኢትዮጵያ እንግዲህ ጋላክቲኮችን የሰበሰበ ማለት ይቻላል እንደሚታወቀው በአሁኑ ሰዓት ደቡ አፍሪካ የሚገኘው አቡበከር ናስር የኢትዮ ዳላስ ጥጥር ይተርጎለታል ከዚህም ባሻገር የኢትዮጵያ ብሔራዊ ቡድንና የተለያዩ ክለቦች የፊት አውራሪ ተብሎ የሚጠቀሰው ጌታነ ከበደም የኢትዮ ዳላስ ቡድን ተሰላፊ ነው እንዲሁም ደግሞ የመሀል ሜዳ ቴክኒሽያን ተብሎ የሚወደሰውም ዳይት ስጢፋኖስም የኢትዮ ዳላስ ተሰላፊ ነው እንዲሁም የብሔራዊ ቡድንና የበርካታ ክለቦችም በግብ በብቃት በመጠበቅ የሚታወቀውም ጀማልጣሰው ጣሰውም የኢትዮ ዳላስ ተሰላፊዎች ናቸው እንደ አሰልጣኝ አንዳርጋቸው አገላለጽ ከሆነ አራቱም ተጫዋቾች ግብዣ ተደርጎላቸዋል ያው ትኬትም እንደሚላክላቸው የትራንስፖርት ትኬት ይላክላቸዋል ነገር ግን አሁ ትልቅ ስጋት የሆነበት የኢትዮጵያ ፕሪሚየር ሊግ ውድድር በዛ ጊዜ የሚጠናቀቅበት ጊዜ ትንሽ ተቀራራይ ነው ምስል ከዚህ በኋላ ሁለት ሳምንት አለ ሁለት ሳምንት ነው ያለው ሀምሌ ላይ ደግሞ የውድድሩ የሚጀመረው ጁላይቱ 2 ነውና ምናልባት እንኳን በዛው ቀን ባይደርሱላቸውም ነገር ግን ወደ ውድድሩ መጨረሻ ላይ መገኘት የሚችሉበት ምክንያቱም የፕሮግራሙንም ድባብ ሊቀይሩ ስለሚችሉ በመጡ ሰዓት ላይ ለውድድሩ እንደሚሰለፉ ተገልጿል ከዛ በተጨማሪ ግን በአሁን ባለ ሁኔታ ላይ ጥሩ ስብስብ እንዳለው ገልጾልና አንዳርጋቸው ነገር ግን ምንድን ነበረ በስልጣና ህይወት ውስጥ ያው አንደርጋቸው እንደምታቆጥ ያው በጣም ለህኛ ነው በጣም አግሬሲቭ ተጫዋች ነው እና ባሁን ሰዓት ደግሞ ጋዜጣዊነቱን የታለ የሚታይበት ደግሞ ነው እና ነውና የማናቀው ነው አንደርጋቸው ከዛሬ 10 ማና ማና ቢት ምናቀው አንደርጋቸው አሁን ደግሞ ባስልጣኝነት ያለው አንዳርጋቸው በጣም የታየው አንዳርጋቸው ነውና እኔ እንደውም ያንተ ተመሳሳይ ነው ምናም ላብ ይያለውና አንደርጋቸው በጣም መንታለው አ እንደዛ አንድ ነው ነው ባስልጣኝነት ላይ ቡድኖቹን ለመምራት የሚጠቀምበትን ፕሮሲጀር ሲነገር በጣም የገረመኝ እንዴ አንዳርጋቸው በቃ በጣም በጣም ከሚገባው በላይ በስሏል የምትልበት ደረጃ ላይ ደርሷል ማለት ትችላለ ና እንዴት ኮሚኒኬት እንደሚያደረግ ብቃት ያለችው ተጫዋቾች እንዴት እንደሚሰራ ና ቡድኖቹ ውጤታማ እንዴት እንደሚሆኑ በቃ በቃ ሲሬስ የሆነ የስልጠና ተቀርጾ በዛ ደረጃ ነው የሚሰሩት ምናምን ብሎ ግን በጣም ፈታኝ የነበረ ምንድን በስልጠና ህይወት አሁን ቴዎዳ ሰለጥን ፈታኝ ሆነበ ያልኩት በጣም ፈታኝ የሆነብኝ ነገር የሲኒየር ተጫዋቾች ችግር ነዋል ይህን ነገረኛ ባለፎት አስተውለናል አንዳንድ ጊዜ ሲኒየር ተጫዋቾች ለህግ ተገዥ አይደሉም ላይ ደግሞ ሲሬስ እርምጃ ስትወስድባቸው ደግሞ የሚያኮርፋሉ እና ይሄን ነገር አስታርቀ ምርጥ ቡድን ለመስራት ግዴታ ያንተ ጠንካራ ቆም መኖር መቻል አለበት ይሄ ነገር የሚያስደስተው እንዳለ ሁሉ የሚከፋው አለ ነገር ግን ነገር አስታርቆ ኢትዮ ዳላስን የዘንድሮ ድር ሻምፒዮን ለማድረግ ይህንን ነገር በሀቅ መቀበል እንዳለባቸው ተነጋግረን በተለይ ሲኒየር ተጫዋቾችን ለማስተካከል ይርኩ እርቀት በጣም ከባድ ነበረ ነገር ግን በዛው ምትክ ደግሞ በቃት ያለቹ ተጫዋቾች እንዲሸፈኑ ስለማልፈልግ እነሱም እድል በመስጠቱ ረገድ ትልቅ ነገር ሰርቷልና ኢትዮ ዳላስን በዘንድሮ የዳላስ ድድር ላይ ጠብቁ ብሏል። አንዳርጋቸው እንደ ተጫዋች ያለፈበት ዘመን አለ ያሰለጠኑት አሰልጣኞች አሉ አንተ ኮ ተጫዋች ሆነ አሰልጣኝ ስም ዝርዝር ሁሌ ቤስት ኢለቨን ውስጥ ያለ ልጅ ነው ግን እድሜ ጨመረ እድሜ ከጨመረ በኋላ ሁሌ የበፊቱ ብቃት ያለ ይመስላል አሁን ሲኒር ተጫዋቾች ዳላስ ላይ እኔ መሰለፍ አለብኝ እኔ የለብኝ ይህን ማስታረቅ የአሰልጣኙ ስራ ነው ያለፈበት ጊዜ ስለሆነ መወሰን ነው ውድ ጊዜ ከወሰንክ ትክክል ነካንተ አንዳንዴ ጭንቅላትህና እግር እኩል አይሆንም እድሜ የሄድና ቆመ መጫወትና እንደ እንትን ዋንጫ የምትፈልግ ከሆነ በችሎታ ማመን ነው በፊት በነበረ ስም ማመን የለብም እና በዚህ አቋም እቀጥል ለማለት ነው ስም ነው የሚቆመው ጨዋታ ስም ባለህበት ይቆማል ታሪክን ይዞ አቅም ግን ላይኖር ይችላል እዛ ላይ ነው ምናልባት ስለ ሸበላው አንድ ሁለት ነገር ለመጨመሪያል ጋላክቲኮ ሰብስበል ተሳክቶ ሄደው ተጫዋቾቹ ውድድሩ ላይ ቢገኙ መልካም ነው እንዳዘጋጅ ከተማም ብዙ ደጋፊ እንደሚኖረው መጠበቅ መገመት ይቻላል ና ያ ይሆናል የሚል እምነት ነው ያለኝ ሸበላው እንዳልከው አሁን ደግሞ ድንቅ ቡድን ና ዋንጫውንም ጠር ለመውሰድ ያሰበ ይመስላል እኔ የማነሳው ቡድን አዲስ ዳላስን ነው የደርቢ ስሜት አላቸው ና ዩናይትድ እንደሚባለው ኢትዮ ዳላስ ና አዲስ ዳላስ በዳላስ የሚገኙ የደርቢነት ስሜት ያላቸው ቡድን ነው በመጀመሪያ የተቋቋመው የኢትዮ ዳላስ ቡድን እንደሆነ ይታወቃል ቀደም ሲል አለም ሰገድ የጠቀሰው ና በ1984 የውድድሮ የመጀመሪያ ዋንጫንም አራት ቡድኖች ሲካፈሉ ያነሳ ቡድን ነው በአዲስ ዳላስ ቡድን በኩል መስፍን ላምባሮ ነው የቡድኑ አሰልጣኝ በብሔራዊ ቡድን ና በተለያዩ ክለቦች የሚጫወት ተጫዋች እንደነበር እናውቃለን ቡድኑን በበላይነት የሚመሩት አቶ ደሳሌን በፍቃዱ ና አቶ ያዩ ዘነበ የኤስፍኔ የህዝብ ግንኙነት ክፍል ባለሙያ እንደሆኑ ይታወቃሉ እነኚህ ሰዎች እንግዲህ ቡድኑን ለመርዳት በርካታ ጥረቶች ሲያደርጉ ቆይቷል የመጀመሪያው ከፋሲሊቲ ጉዳይ ነው የሚያያዘው እና ቡድኑ የትጥቅ ድጋፍ እንዲያገኝ ወይም ደግሞ ትጥቅ ለመግዛት የተሟላ ትጥቅ ለመግዛት ከአዲስ አበባም ከአሜሪካም ዋጋ አወዳድረው ግዢ ለማድረግ ጥረት አድርጓል በተጫዋቾች ረገድ ቡድኑ በደንብ እየተሰራ ነው የሚገኘው ያው የምትኖርበት ከተማ ላይ ሞቭ ስታደርግና ስትገኝ ተጫዋች ለመውሰድ ና ተጫዋች ለማግኘት ብዙ ፈተና ነው ለምሳሌ አዲስ አበባ የምትኖር ከሆነ ወይ ወደ አዳማ ወይ ወደ ሌላ እዛ አካባቢ ላለ ክለብ ነው ልትጫወት የምችለው ና በዚህ ደረጃ አንዳንድ ተጫዋቾች ቢሄዱባቸውም ግን ደግሞ በተጠናከረ መልኩ እየሰሩና ና ለውድድሩ ዝግጁ እንደሆኑ ሰምቷል በአዲስ በከተማችን የሚደረገውን ዋንጫ ለማንሳት ጥረት እናደርጋለን ሲል መስፍን ላምባሮ እንዲሁ ተናግሯል አቶ እያዩን በተደጋጋሚ ስለ ቡድናቸው በጠየቅ ናቸው ጊዜ በሰጡን አስተያየትም ዘንድሮ በቃ የማይቻለውን እንችላለን አሸንፈን ወደ ተሻለ ደረጃ ለመምጣት ጥረት እናደርጋለን ሲሉ ተሰምተል እንግዲህ ው በዲቪዥን አንድ ና በዲቪዥን ሁለት ነው ውድድሮ የሚደረገው ና ከዲቪዥኑ ላለመውረድ እታች ያለው ደግሞ ወደ ላይ ለመምጣት የሚደረግ ትልቅ ትንቅንቅ ይሆናል ና በዛ መንገድ የተሻለውን ስራ ለመስራት እናስባለን ሲሉ ሀሳባቸውን ሰጥተዋል ከዛው ጋር ተያይዞ ስላቶ እያዩ ለማንሳት ነው የረሳው ነገር ስላለ ነው ባለፈው ስናናገራቸው የአዲስ ዳላስ የበላይ ጠባቂ አቶ እያዩ እንደሚታወቀው የዝ ጉንኙነቱም የኤስፍ ና የዝጉ ክፍል ሀላፊ ናቸው እና ቡድናቸው በጠናከረ መልኩ ዋንጫውን ለማንሳት ይቻል ዘንድ ቀደም ብዬ እንደገለጽኩትም በሀገር ውስጥም ና በውጭም ያሉ ሰዎች እየተረባረቡ ነው እንደሚታወቀው ባለፈውም ጊዜ ወደ አዲስ አበባ መተው የነበረው የክለቡ የፕሬዝዳንት አቶ ደሳለኝ እንደሚታወቀው ከዋናው ስፖርት ደረጃውን የጠበቀ ትጥቅም አሰርተው ለቡድናቸው በራሳቸው ወጪ አስረክቧል ሌላው ደግሞ ከፍተኛ ድጋፍ ድጋፍ እያደረገች ያለችው ምንጊዜም ከክለቡ ጎን የማትለየው በውድድር ጊዜ እንደ አሰልጣኝም እንደ ደጋፊም ሆና እጅግ እጅግ የሚገርም ስሜት ያላት ደግሞ ማህደር ማህደር በጣም ትልቁን ውለታ ለዚህ ክለብ እየፈጸመች ይገኛል በቅርቡ እንኳን በዘንድሮ ለሚደረገው ውድድር ላይ ቡድኑ የተሟላ ምንም ነገር እንዳይጎልበት በማስቻል 150 ዶላር ለቡድኑ እንዳስረከበችም አቶ እያዩ ገልጸውልናል ክሬዲቷን ላለመርሳት ነው ማህደር እንደምታውቁት የኢትዮጵያ ሴቶች እግር ኳስ ላይ በትልቁ ስሙ የሚጠራ ሰው ናት ከዚህ ቀደም እንደ እቱ መላምቺ ምናን የሚባሉ ቡድኖች ነው የምጠቅሰዋ ቀደም ባሉት ጊዜያት ከዛ በኋላ ከነበሩ ምርጥ ተጫዋቾች መካከል አንደኛዋ ማህደራት ማደር በአጠቃላይ ለስፖርቱ ድጋፍ የምታደርግ ስፖርቱን የምትተነፍስ ለስፖርት የምትኖር ሰውናት ና ለአዲስ ዳላስ ቡድን ድጋፍ አርጋለች ያው እኔ ብዙ የገንዘብ ጉዳይ እኮ መረጃ ስለማል የተሰጠውየገንዘቡ ድጋፍ ሳይሆን አጋጣሚዎቹ ሆነው በኳስ ስላለፈች ነው አሁን ማደር የለጋር ልጅ ነች የጨርቆስ ልጅ ነች ኳስ ጠንቅቃ ኳስን ስለምትወድ እንጂ የብሩ እንትን አይደለም ኳስን ስትወድ ደግሞ አሁን በሰፈር ውድድር ላይ ያንተ ሰፈር እንዲያሸንፍ አማኔል ኮን ከአማኔል በቃ አማኔል እንዲያሸንፍ ራስ ደስታ ስትሆን ራስ ደስታ ለሰፈር ነው እሷም ላለችበት ለአዲስ ዳላስ ውጤቱን የተሻለ እንዲሆን ለማድረግ ድጋፍ አሰባስባ አለው ነው ያለችው በዚህ አጋጣሚ ግን እንዳርጋቸውን የርሳውት ተከላካይ ሆነው ዋንጫ ላይ አሪፍ አሪፍ ጎል ሪጎሪ ሁሉ አግብቱ ነው ሁለት ጎል ሁለት ጎል ያገባ ባለመውጣቶ ጫንጫ ላይ እና የመስፍን ላምባሮና የእንዳርጋቸው ሰለሞን የጊዜ ጋፕ ቢኖርም ጠንካራ ጠንካራ ቡድን ሰርተው ለከተማቸው ለዳላስ ጥሩ ስም ያሰጣሉ አዎ አዲስ ዳለስ ላይ አሌክስ ሌላ ምን ጉዳይ ወጣት ተጫዋቾችም እንዲሁም ደግሞ ልምድ ያላቸው ተጫዋቾች በቡድኑ ተካተው ዘንድሮ ውድድራቸውን እንደሚያደርጉ ነው የውድድሩ አድማቂ እንደሚሆንም ይጠበቃል ለምን ሆስት ሲቲ ነው እንደምታውቁት አዘጋጅ ከተማ ነው በርካታ ደጋፊዎችም ይኖሩታል ተብሎ ይጠበቃል ማህደር እንዲሁ ድጋፍ አድርጋለች ው እንግዲህ 150 ዶላር ትልቅ ነው በአንድ ግለሰብ ና የማንቸስተር ሲቲ አረብ ባለሀብቶች በላት እንግዲህ ግን እውነት ስሜቷ ግን ባለፈ ሜሪላንድ በነበረ ሰት እኛ በጣም ነበር ገርሞን ማለት ስለሷ ብዙ ምንትን አንልም ነበርና ሜዳ ላይ በቃ እንደዚህ አይነት ስሜቷ ለቡድን ስጫወት ያላትንትን በቃ እውነት ኳስ ስትወድ በፓሽን ነው ብ ቅድም የተናገር ነው ዜና የእውነት ለስፖርት ያላት ፓሽን በተግባር የታየበት እንትን ስላለ እኛ መመስከር እንችላለን ሜሪላንድም ላይ ስላየናት ነው በነገር እንደ ማህደር ያሉ ሰዎችን የኢትዮጵያ እግር ኳስ ፌዴሬሽን የሚሆን የሴቶች ሊግ አወዳዳሪዎች መመልከት አለበት አንደኛ ተጫውት አልፋለች ፔኑንም ሁሉንም ነገር ታውቀዋለች ሁለተኛ ደግሞ አቅም ድጋፍ ከማድረግ ባሻገርም ለሀገሪቱ እግር ኳስ የምታበረክተው ነገር አለ ቢያንስ ተቀራርቦ መስራቱ ቢያንስ ምክር መጠየቁ ቢያንስ ድጋፍ መጠየቁ አስፈላጊ ነው የሚሆነው ባለፈው ሜሪላንድ ላይ ተገናኝተን ስኖራ አሌክስ ታስታውሳለን የሚዘጉ በሮች አሉ እንጂ ናይ ብለህ ብጠራት ለእንዲ አይነት ውድድሮች እሷ ልትመጣለ ትችላለች ናይ ብለህ ለሴቶች ድጋፍ እንዲደረግ መንገድ ብታመቻች ልታረግ ትችላለች አይደለም ለኳሱ ለአካባቢዋ ለጨርቆስ ልጆች በአጠቃላይ ለስፖርተኞች የሆነ ነገር አለ ሲባል ቀድም ትደርሳለች ሴት ናት እናትነት አለ የልብ መራራት አለ እንደገና በኳስ ውስጥ ያለፈችበት ነገር አለ እና በዛ ደረጃ ድጋፍ አድርጋለች በጣም በትልቁ ሊመሰገን ይችላል አሌክሶ ወደ አንተ ኔድ ዳላስን ጨርሻ እኔ ደግሞ የምጨምረው ምንድነው ቀደም ባሉት ጊዜ ዶክተር ሳላም ይባል ነበር አሁን በህይወት የለም ሞተዋል ተጫዋቾችን ለትምህርት እያለ ነበረ ወደ አሜሪካ ምናምን የሚወስደው በዛን ዘመን ላይ ሄደው አትላንታን በተደጋጋሚ ሻምፒዮን ካደረጉት ውስጥ እና ጠፍተው ነው ሄዱት እና አይሌካሴ አፎርቅ ካቻ እሱ በትምህርት ነው ሄደው በዶክተር ሳላ እነመኮንን ጉርሙ እነሱ በራሳቸው ነው ሄዱት እንደዚህ አይነት ልጆችን አትላንታ ሳይታናለች አሁን ደግሞ ክፍሉ ማብራቱ በማት ዳንኤል ክፍሌስ ዳንኤል ክፍሌ ስንቴ ኮከብ ተብሏል ለአትላንታ ላይ መኮንን ጉርሙ ኮከብ ተብሏል ይሄ የመጣው ኢትዮጵያኖች ተባብረን ከሰራን ብዙ መሄድ እንችላለን አሁን ዳላስን በሜዳው ላይ የሚያደርገውን ውድድር ሸበላው እንዳታስደፍር ነው ሌላው ደግሞ በዚሁ ዳሳ ላይ የምናካትተው የካናዳውን ተወካይ ቶሮንቶ ይሆናል የቶሮንቶ ቡድን አሰልጣኝ ደግሞ አሸናፊ ግርማ ነው እንግዲህ ሁለት የኢትዮጵያ ብሔራዊ ቡድን የኢትዮጵያ ቡና ተሰላፊዎች አልተቻሉም በዋና ሰልጣኝነትሰልጣኝ ነው የዓለም የአሜሪካን ውድድር ተቆጣጥረውታል እና እሱም ያው በምድብ ሁለት በሁለተኛ ዲቪዚዮን ላይ የሚገኘውን ቡድን ይዞ ነው የሚመጣው አሸናፊ ግርማ ባለፈው ዓመትም እናስታውሳለን ጥሩ ፉክክር ካሳዩ ቡድኖች መካከል በጣም ምጥ ጨዋታ ካሳዩ መካከል የሚጠቀሰው የቶሮንቶ ቡድን ነው ነገር ግን ደግሞ አሸናፊ ታስታውስ እንደሆነ ፋሲሎ ጠርቶን ከፍተኛ ቅሬታውን ሲገልጽ ነበረ በሆነ ውጤት ላይ ደስተኛ እንዳሰማው ና ሀላፊዎችንም እንዳነጋገረ ችግሩም ሶልፍ ተደርጓል በሚቀጥሉ ዓመት የሚስተካከል ነገር አለ የሚል ሀሳብ ተነስቷል ና ባለፈው ዓመት ወደ አንደኛ ዲቪዚዮን ሊደርሱበት የነበረው ውጤትም እንደተበላሸባቸው ይታወቃል ና ያንን ነገር ለመካስ መዘጋጀታቸውን የገለጸው አሸናፊ ግርማ ሌላ አያይዘ የገለጸልን ነው በጣም በርካታ ብቃት ያላቸው ተጫዋቾች ምናልባትም ቶሮንቶን ለዋንጫ ሽሚያ ማድረስ የሚችሉ ተጫዋቾች አሉ ነገር ግን የቪዛ ጉዳይ ነው አሁን ባለው ሁኔታ ላይ ቀጥታ ይመስለኛል ከአሜሪካ ወደ ካናዳ እንጂ ከካናዳ ወደ አሜሪካ ገብቶ የመጫወት ትንሽ ችግር አለና የቪዛ ችግር በጣም በርካታ ወሰይ ተጫዋቾችን እንዳልይዝ እንቅፋት ፍጥሮብኛል ብሏል እንጂ በርካታ ብቃት ተጫዋቾችን ለቶሮንቶ ማሰለፍ የሚቻልበት ሁኔታ እንዳለ ገልጿል ነገር ግን ዋናው አላማ ይሄ በኢትዮጵያኖች ማቃረር ብቻ ሳይሆን ብቃት ያላቸው ተተኪ ተጫዋቾችንም ቅድም ያነሳ ነው ውይይት ላይ ይመጣል እዛ ላይ ትኩረት መደረግ አለበት ብሏል በፎቶግራፍም ልኮልናል በጣም ታዳጊዎች ናቸው አብዛኛዎቹ ዘጠና ከመቶ ማለት ይቻላል የቶሮንቶ ተሰላፊዎች በጣም ታዳጊዎች ናቸው በጣም ታለምትድ የሆኑ እንደሚታወቁ አሸናፊ ግርማ የቶሮንቶ ዋና ስልጣኝ ከመሆኑን ባሻገር በቶሮንቶ ላይ ትልቅ አካዳሚን በመክፈት በሀገሪቱ መንግስት ራሱ ከፍተኛ እውቅና የተሰጠ በካናዳ መንግስት ከፍተኛ እውቅና ተሰጥቶታል አሸናፊ ግርማ በርካታ ኢትዮጵያኖችንና ትውልድ ኢትዮጵያን እንዲሁም በካናዳ የሚገኙ ታዳጊዎችን በማሰባሰብ በሚሰራቸው ስራዎች ሽልማቶች የተበረከተለት አንጋፋ ተጫዋች ነውና የቶሮንቶ ቡድንን በዋና አሰልጣኝነት ይዞ ይመጣል ከዚህ አንጻር ብቃት ያለ ተጫዋቾችን በማሰባሰብ ቅንጅታቸውን ለመፍጠር የተለያዩ ዝግጅቶች እያደረገ ገልጿል በመሆኑም በዘንድሮ ውድድር ላይ ሻምፒዮን መሆን አሊያም ደግሞ ወደ አንደኛ ዲቪዞን አልፎ በቶሮንቶ ውድድር በሚቀጥለው አ ውድድር ላይ የተሻለ ደረጃ ላይ ከፍ የሚልበት ሁኔታ ለማድረግ እየሰራ መሆኑን አሸናፊ ግርማ ለዝግጅት ክፍላችን ገልጿል አሹ ሳቪዮላ ትህትና ቅንነት ልፋት ምናልባት አንዳንድ ቅን ልቦች መኖራቸው ነው እንጂ አሸናፊ ግርማ ኳስ ተጫዋች አይሆንም ነበር ታሪኩን ካነበባችሁት መጽሐፉ ላይ እግሮች ቀጫጭን ናቸው ተብሎ አልተመረጠም ነበር በአጋጣሚ ነው መርጠውት ወደ እግር ኳስ መጥቶ ያስደነቀ ሊቪንግ ሌጀንድ የምትላቸው እኛ ገር አለመታደሉ ነው ጀግኖቻችንን አናከብርም እንጂ እንዳሸናፊ ግርም ያሉ በገባበት ሜዳ ሁሉ አስጨብጭቦ የሚወጣ በአርጀንቲና በተለይም በምድቡ የመጨረሻ ጨዋታ ኢትዮጵያ ከኔዘርላንድ ተጫውቶ ሶስት ለሁለት ባለቀው ጨዋታ ላይ እንዲሁም ደግሞ በአጠቃላይ የነበረውን ብልጫ የነበረውን ቲም ሊዲንግ ብቃት ልታነሳለት የምችለው በተጫወተባቸው ክለቦች እደ መድን እንደነ ኮተን ኢትዮጵያ ቡና በትልቁ ብሔራዊ ቡድኖች በተለያዩ እርከኖች ላይ ቅዱስ ጊዮርጊስም ለአጭር ጊዜ በጣም የተለየ ነገር ነው የምታነሰው ና ጥሩ ጨዋታ ና ያለን ሌላው የዲሲ ዩኒቲ ቡድን ነው እንግዲህ አረ ስላሽ አይ አሸናፊ ከሚታወቅበት ባህሪው አልሸነፍ ነው እለኛ ኳስተጫዋች ነው ይሄ ለኝነቱ ሰው የሚያምነው ነገር ጠብቆት እዚህ ደርሷል እዛ ካናዳ ላይ ደግሞ የሚሰራቸው ልጆች አሁን ቅድም ያለው ነገር ታዳጊ ላይ ይዘ ብትመጣ አሁን እነዚህ ልጆች አይቆሙም አንድ አዲቪዚዮን ኮርተው የሚገቡበት አቅም አላቸው በዚህ አጋጣሚ አሸናፊ ግርማ በልኬት በመስጠት ከዳንኤል ክፍሌ ከሙላለመረጋሳ ረጋሳ እነዚህ መደዳ ላይ መሀል ላይ ካሉት ልጆች በልኬት በመስጠት ስሙን ያስጠራል ነው ኳስ ወዳድ ለደጋፊ የሚጨነቅ አልሸነፍ ባይ ተጫዋች ነው ማንንም አይሰማም ለዚህ ነው እኳ አሰልጣኝ መሆኖ ስህተት ሲያገኝ ብሎ ባለፈው ዓመት የተሟገተው አንድ መግባት ነበረብን አሁንም ግን አሳያቸዋለሁ ብለል አሳያቸዋ ሚስር ኪስ ውስጥ በእኛ ዘመን ኳስ ሲያቀብል ሚስር ኪስ ውስጥ ከሚከቱ ተጫዋቾች መካከል አንደኛው አሹ ነው በእውነት በልኬት እኮ ነው የሚሰጠው ከፈለገው ቦታ ላይ ለፈለግከው ነገር ይሰጣል እና እንደዚህ አይነት ተጫዋች ብዙዎቹን አፍርቶ ያሳየናል ካናዳ ላይ እሺ ዲስዩኒቲ ዩኒቲ ነው የምንመለከተው ዲስ ዩኒቲ 1994 ላይ እንደተመሰረተ ነው በላይ ጠባቂው አቶ ታየ ወግ ደረስ ወይም ከፕሬዚዳንቱ የተነገረን ያው የመሀል ከተማ ክለብ የሲቲ ቦይስ የምትላቸው አይነት ናቸው ዲሲ በርካታ ኢትዮጵያ የሚገኙበት እንደሆነ ይታወቃል ና ይህ ዲሲ ዩኒቲ ቡድን ከተቋቋመ ጀምሮ በርካታ ስራዎችን ሲሰራ ቆይቷል ቢኒያም ቀጸላ የተባሉ ሰው ናቸው ክለቡን ያቋቋሙት የዲሲ ዩኒቲን ቡድን ከዛ በኋላ በተለያየ የኢትዮጵያ ብሔራዊ ቡድን እርከን ዝነኛ የነበሩ ተጫዋቾችም ተፈራርቀውበታል ከነኝ መካከል በአፍሪካ በአስረኛ አፍሪካ ዋንጫ ኮከብ የነበረው ሰለሞን ሽፈራው የቡድኑ ተጫዋችም አሰልጣኝም ሆነ ያለፉበት አጋጣሚ ያለ ታምራት ማሴቶ እንደምታውቁት ከሆነ ሌላው ሙሉጌታውን ለየስ ነው ሙሌ ሰባት ዓመታት በኢትዮጵያ ቡና አጭር ጊዜ ተጫውቶ ነገር ግን ለሰባት መቶ እንዲሁም ደግሞ ለሰባት ዓመታት ሊሻገር የሚችል ድንቅ ብቃት ድንቅ ስብ ያለው ሰው ነው በዚህ ቡድን በተጫዋችነትም በአሰልጣኝነትም አልፏል በአሰልጣኝነት ዋንጫ ካነሱት መካከል አንደኛው ሙሉ ጌታ ነው ከዛ ደግሞ ሰለሞን ጭሪ ነው ማንሳት የምንችለው የቀድሞ የመድን ተጫዋች ነው እና ሰለሞን ጭሪም እንዲሁ ቡድኑ ላይ በተጫዋችነትም በአሰልጣኝነትም ስኬታማ ከነበሩ ሰዎች መካከል ይጠቀሳል ሁለተኛ ሰማይ ላይ ነው ባለፈው አመት የነበረው ቡድኑ እንደምታውቀው በአመራር ቦታ ላይ አቶ ዳንኤል ወልደሃና ሰለሞን ግቻውና ና አቶ ታዬ ወግደርስን ማንሳት ይቻላል እንደምታስታውሰ አንድ ዶኪሜንትሪ ሰርተን ነበር የኢትዮጵያ በዲሲ ብለን የአቶ ታዬ ወግደርስ ላሊበላ ሬስቶራንት ከምግብና ከመጠጥ መስተንግዶ ባለፈ እግር ኳስ የሚወራበት እግር ኳስ የሚተነፈስበት የሚነገርበት ነው በአንድ አጋጣሚ እንኳን ና አሌክሱ ላይ እንላለን ዝም ብለ ስትሄድ ኢትዮጵያ እግር ኳስ ላይ ሌጀንድ የሆኑ ሰዎችን ታገኛለ የመጀመሪያ ቀን ስንሄድ እንትናን አገኘ ነው ኪነን አገኘ ነው በቀጣዩ ቀን ስንሄድ ካሳውንተካን አገኘ በቀጣዩ ቀን እንዲሁ ስንሄድ በርካታ ሰዎች ሰለሞን ልቾን አገኘ ነው በርካታ የኢትዮጵያ የኳስ ባለውለታዎችን ድንገ ስትሄድ የምታገኝበት ነው እና እጅግ የሚደነቅ የቡድን ስራ የሰሩ ዘንድሮ ወደ ላይኛው ለመውጣት ጥረት እያደረጉ ያሉ በርካታ ተጫዋቾችን የሰበሰቡ ነው ዲሲ ሜሪላንድ ቨርጂኒያ አካባቢ በርካታ ክለቦች አሉ እንደነ ቅዱስ ሚካኤል አይነት ያለፈው አመት ሻምፒዮን የሆነ ቡድን በጣም ጠንካራ የሆነ ስብስብ ያለው ቡድን እንደሆነ ይታወቃል በዳኛ ግርማ ታፈሰ የሚመራ ቡድን እንደሆነ ይታወቃል የቅዱስ ሚካኤል ቡድን እና እንደውም ነገሮች አልተመቻቹም እንጂ እንደምታስተውሱ አለምሰግድ ቡድኑ ወደ አዲስ አበባ መቶ ጨዋታ ለማድረግ አስቦ ነበረ ከተሳታፊ ክለቦች ጋር ከዛ ጋር በተያዘ የዲሲ ዩኒ ሲቲ የመጨረሻው የምንመለከተው ቡድን ወደ ሚኒሶታ ነው ምንሄደው ሚኒሶታ ኒያላ እግር ኳስ ክለብ ነው የሚኒሶታ ኒያላ እግር ኳስ ክለብ በ1984 ነው የተቋቋመው በ1984 ተቋቁሞ ግን በ1988 ኤስፍኔን ተቀላቅሏል በመጀመሪያ ውድድሩን ዲሲ ላይ ነበር ያደረገው ና ከዛ ጊዜ ጀምሮ ተወዳደር የሚገኝ ቡድን ነው በታችኛው ዲቪዥን ላይ ይገኛል አቶ ዘውዶ አበበ የቀድሞ የባቡር ተጫዋች የነበሩ ሰው የቡድኑ መስራች ከነበሩት ወይም ደግሞ እንዲቋቋም ካደረጉ ሰዎች ይጠቀሳሉ እንዲሁም ደግሞ በአሰልጣኝነት ይቅርታ የባቡር ተጫዋች ነበሩ ሪኮ ጄላርዲ ኤልፓ እናስታውሳለን ለብሔራዊ ቡድንም ሲጫወት እንዲሁም ደግሞ ተድላ በላይነ የቡድኑ ሀላፊ ሆኖ ያለ ሰው ነው ቴድሮስ ሞላ ከዚህ ቀደም ለቅዱስ ጊዮርጊስ ለኢትዮጵያ ብሔራዊ ቡድን እንዲሁም ደግሞ ለሞገር ና ለተለያዩ ቡድኖች ተጫወቶ ማሳለፍ የቻለ ተጫዋች እንደሆነ ይታወቃል ና ይሄ ቡድን እንግዲህ ከሚሳተፉ ቡድኖች መካከል ሚኒሶታ ኒያላም አንደኛው ቡድን እንደሆነ ለማወቅ ይቻላል ና ዘንድሮም በሁለተኛው ዲቪዥን ላይ ተሳትፎን እንደሚያደርግ ነው የሚጠበቀው እነኝም ቡድኖች ጠቅሰናል አሌክስ ነገር ግን ሻምፒዮኖቹ እነማን ነበሩ የሚለውን ለማስታወስ ያል ጠቀስ ቀስ እያደረግን ብንሄድ መልካም ነው ለምን ሁሉንም አድሬስ አላደረግንም ሁሉንም ተሳታፊ ቡድኖች ካለን ሰዓት አንፃር ነገር ግን በሻምፒዮንነት መንገዱ ላይ ማን አሸነፈ ማን ስኬታ ማነበር የሚለውን ለተመልካቾቻችን ብናደርስ እንግዲህ ኮሚቴው ከፈቀደልኝሱማሳግንያው ስለ ቡድኖቹ ስናነሳ ያው ባለፈውም ጊዜ ያው በውድድሩ ላይኛ ሜሪላንድ ተሳትፍን ነበረ የሚኒሶታ ቡድንም ልክ በዚሁ መልኩ በመጨረሻው ሰዓት ላይ ነው ባለቀ ሰት እጅግ በሚያስቆጭ ሁኔታ በጠባ ውጤት ተሸንፎ የወደቀው እንጂ ወደ አንደኛ ዲቪዚዮን ሊያልፍ የሚ ችልበት ሰፊ ድል ነበረው ቡድኑ በጣም ብቃት ያለችው ጨዋታዎችን ማሳለፍ ይቻላል አሁን አሰልጣኙም ቴድሮስ ሳይ ሞላ ባለፈው ጊዜ እዛ ሚኒሶታ በነበረን ጊዜ በነበረን ከፕሬዝዳንቱ ካቶ ከአሰልጣኙ ቴድሮስም ጋር ቆይታ አድርገን ነበር እና ጥሩ ቡድን አዘጋጅቶ የነበረ ቡድን ነው ሚኒሶታ በዘንድሮ ውድድር ላይ ደግሞ ይህን ለማካካስ ና የባለፈውን ቁጭታቸውን በተሻለ መልኩ በንትን በማለት ወደ አንደኛ ዲቪዚዮን ለማለፍ ያላቸው ተነሳሽነት ከፍተኛ መሆኑን አመራሮቹን ገልጸውልናል አዎ እነ ሁላላን የመሳሰሉ ተጫዋቾች ቢኒ ግስላ ሚኒሶታ ነው ቢኒ ግስላ ግስላ ሌሎች ተጫዋቾች ቴዲ የቅድሞ ጨርቃ ጨርቅ የታች ቡድን ሀረር ላይ የተጫወተ ልጅ አለ ቴዲ የሚባል ልጅ በርካታ ድንቅ ድንቅ ተጫዋቾች ያሉበት ቡድን ነው ሚኒሶታ ዘንድሮም ሌላ ታሪክ ያሳየናል በቡድኑ ውስጥ ያሉ ኃላፊዎችን እንደነገሩን ከሆነ እጅግ የመጨረሻ ጥሩ ዝግጅት አድርጓል በሚያሳዝን መልኩ የዚህ ቡድን ተሳታፊዎች የሆኑ ሁለት ተጫዋቾች የመኪና አደጋም ደርሶ ነበር በቅርቡ እንደምታስታውሰው ግን ደግሞ ያንን ተቋቁሞ ውጤታማ ለመሆን እየሰራ እንደሚገኝ በዝግጅት ላይ እንዳለ ለማወቅ ተችሏለ ማለት ነው መረጃውን ያደረሱንን አቶ ተድላ በላይነን ከልብ እናመሰግናለን ስለ ቡድኖ ታሪካዊ ሂደት የመጀመሪያ ውድድር በሂውስተን ቴክሳስ ሲደረግ ኢትዮ ዳላስ ነው 1984 ላይ አሸናፊው ነው በ1985 ኢትዮ ስታርስ ነው ዋሽንግተን ላይ አሸናፊ መሆን የቻለው 1986 ኤላይ ስታርስ ነው አትላንታ ጆርጂያ ላይ ውድድሩ ሲደረግ ያሸነፈው ሳንፍራንሲስኮ ቡድን ነው ሎስ አንጀለስ ላይ በካሊፎርኒያ ውድድሩ 87 ላይ ሲደረግ ያሸነፈው ዋሽንግተን ዲሲ ላይ ኢትዮ ስታርስ አሸንፏል 88 ላይ በ89 ዲሲ ኢትዮ ስታርስ ዳላስ ቴክሳስ ላይ ማሸነፍ ችሏል ዲሲ ኢትዮ ስታርስ 1990 ደግሟል 1991 ላይ ሲያትል ዋሽንግተን ውድድሩ ሲደረግ ሲያትል ዳሽን ነው ማሸነፍ የቻለው ቨርጂኒያ ኢትዮ ላያንስ ቶሮንቶ ካናዳ ላይ የተደረገውን ውድድር የመጀመሪያ የካናዳ ውድድር ነው ቨርጂኒያ ኢትዮ ላያንስ ማሸነፍ ችሏል በ1993 ኦክላንድ ካሊፎርኒያ ላይ ውድድሩ ሲደረግ ሳን ፍራንሲስኮ ኢትዮ አትላንታ ታይሰን ኮርነር ቨርጂኒያ ላይ ውድድሩ ሲደረግ በ94 ማሸነፍ ችሏል ሳንዲጎ ካሊፎርኒያ ላይ ሲያትል ዳሽን 1995 አሸንፏል። ዲሲ ኢትዮ ስታርስ ደግሞታል እንግዲህ 96 ላይ በሜሪላንድ ውድድ ድድሮ ሲደረግ ኢትዮ አትላንታ በ1987 ሎስ አንጀለስ ካሊፎርኒያ ድድሮ ሲደረግ አሸንፏል ኢትዮ አትላንታ 1998 ጆርጂያ ላይ ማሸነፍ ችሏል 1999 ዳላስ ቴክሳስ ላይ ድድሮ ሲደረግ ሳን ፍራንሲስኮ ነው ማሸነፍ የቻለው ቶሮንቶ ኢትዮ ስታርስ 2000 ላይ ካናዳ ላይ ውድድሩ በድጋሚ ሲደረግ ማሸነፍ ችሏል የእናሹ ቡድን 201 ላይ ሳን ፍራንሲስኮ ካሊፎርኒያ ላይ ኢትዮ ሜሪላንድ አሸንፏል እንዲሁም ዲሲ ኢትዮ ስታርስ 2002 ላይ 2003 ላይ ያለ ውድድሩ ይቀጥላል በአጠቃላይ ኢትዮስታርስ ስታርስ ሰባት ጊዜ ኢትዮ ኤልኤ ስታርስ ስድስት ጊዜ ውድድሩን ማሸነፍ የቻለበት አጋጣሚ ነው ያለውና ዘንድሮስ እናንተ ክለቦች ምን ተዘጋጃችሁ ለመናገር ያህል በርከት ያሉ ተጫዋቾች ወደ ኢትዮጵያ መጥተው ለመጫወት ሞክሯል አንድ ተጫዋችም ደደቢት ድረስ መጥቶ የመጫወት እድል አግኝቷል ዲሲ ውስጥ ከሚገኙ ክለቦች መካከል እና ከዛ ባለፈም ደግሞ በዲሲ ዩኒቲ ቡድን ውስጥ ይጫወቱ ከነበሩ ቡድኖች ተጫዋቾች መካከል አንደኛው ኡቼ የሚባል ነው ከዲሲ ዩኒቲ ተነስቶ መጥቶ ፎቶን እንደምናሳያችው ውቼ የሚባለው ተጫዋች ከዲሲ ዩኒቲ ተነስቶ መጥቶ ቅዱስ ጊዮርጊስ እግር ኳስ ክለብ ላይ መጫወት አጋጣሚ እንደነበረው የዲሲ ዩኒቲ ሊቀመንበር አቶ ታየው ግደረስ ያደረሱ መረጃ ያሳያል ተመጋጋቢ ነው ይሄ ነገር እንዲጠነክር ነው መስራት ያለብን ባለፈው አመት ታስተውሳለ ከፌዴሬሽኑ ተወክሎ የመጡት ሰዎች ስራውን በደም ሰርተውታለ ጥያቄ ምልክት አለኝ ግን ለምን የክብር እንግዳ ሎንኩም የሚል ጭቅጭቅ ሲያነሱ ነበር እንዲህ አይነት ነገር ላይ ጠንክሮ መስራትና ሊንኩን በደንብ መፍጠር ያስፈልጋል ማለት ነው አመሰግናለሁ እኔ አቱታየው ደረስ ቤት ማታገኘው ሰው የለም አንዳንዴኛ ሻይ ቡና ልንል ስንል ምንሄድበት ቤት አለ ስለ ኳስ የሚወራበት ቤት እንደዚህ ነው በቃ አቶ ታየ ደረስ ጋር ቀደም ባለው ጊዜ እንደውም ሰለሞን ሽፈራው እዛ ቡድን ተጫዋች ነበር ስለ ሰለሞን ሽፈራው የግድ እዛ ዘመን ላይ መፈጠር የለብም ስለ እሱ ግን የምትሰማው ነገር የአየር ላይ ኳሶቹ አልሸነፍ ባይነቱ ስለ ሙድጌታ ልደየ ባለፈው በደንብ አርገተርከዋል ምንም መናገር አይቻለም ሰለሞን ፋንታውን ጭሪ ደግሞ መድንን ያስጨበጨበ የናለምሰገድ ሰፈር በጣም ጎበዝ ፈጣን በደንብ አቀዋለሁ እሱን እና እንደነዚህ አይነት ልጆችን እንደውም በአጋጣሚ እነመረተን ሁሉ አግኝታችሁ ነበር እንደዚህ ነው በቃ አቶ ታየ ደረስ ቤት የእግር ኳስ ቤት ነው ማለት ነው በዚህ አጋጣሚ የተሻለ ቡድን ይዘው እንደሚቀርቡ የሚኒሶታ ፕሬዚዳንት አቶ ተድላ ለቡድናቸው ያላቸውን አልሸነፍ ባይነት ጊዜ ከፊት ለመሆን የሚታገሉትን ነገር በዚህ አጋጣሚ ሳላ ደንቅ እናመሰግናለን ተመልካቾቻችን በፕሮግራማችን ያላችሁ ጥቆማና ሴት ስም በማስቀደም 61 ላይ ቴክስት ማርክ ትችላላችሁ በዳላስ ስለም ይዘጋጁ ድድር ነው ፕሮግራም እዚያ በቃል በቀጠል አሁን የት ነው ያለው በሚለው ተመከራችን ሰለሞን መገርሳን በጋሽው ያለ ያስቀኛና እሱ ተካትለን ተመልሰን ሁሉ ስፖርት ሚቲንግ እናንተን ያዝናና አምስት የስኬት አመታትን አሳልፎ እና ሆዚ ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድርጅታችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ ቤዝቦል ቴኒስ እና እግር ኳስ እንዲሁም አዲስ በጀመር ነው የቨርቹዋል ጨዋታዎችን ጨምሮ ትላልቅ ወዶችን ምርጥ ምርጥ ጉርሾች ና ሰፋ ያለ የማሸነፍ እድልን ይዞ እስከ 300000 ድረስ ኑንሸል ይላል ከሁሉ ስፖርት ጋር የደገፉ ያሸንፉ